ትላንትና ወደ ማታ አካባቢ መንገድ ላይ የተወሰነ ፍተሻ ነገር ነበርና ፍተሻ ለካ እንደዚህ ኔክስት ሌቭል ላይ እንደደረሰ አላወቅኩም። አሻሸኝ ነው የምለው ወንድሜ፣ ደባበሰኝ፣ ሌላ ሙድ ውስጥ ላይ ያስገባኝ ነበረ። በኋላ ሲጨርስ ነው መሰለኝ መታወቂያ አለኝ። አጋጣሚ ሆኖ እኔም ፓስፖርት ነበር ያዝኩት፣ ፓስፖርት የሰጡት አገላብጦ ምናምን ነገር አየና በዛ የማይ ምርኩዙ ጆሮ ግንጃ ስር ሲለኝ፣ አንተ ለተወሰነ ሰከንድ ግራ ገባኝ። የተኛውም ይመስለኛል የሆነ መኪና ውስጥ እየሄድኩ ይልብኛል ምናምን መንፈሴ የተሰለበው በቃ የምን ሀሽሽ ብሮ ወሳኝ ነው። በኋላ ነው ወደ ቀልቤ ስመለስ ምን አረኩ ወንድሜ ምናምን ነገር ስለው፣ አንተ እኔ ላይ ሙድ መያዝ ነው የቡና ባንክ ደብተር የምትሰጠኝ? ቡን ያደርግህ ወንድሜ፣ ቡን በለህ፣ ቡን በለህ ቀር። በኋላ ተቀበለኝ አንዱ ጓደኛው ደግሞ ና ምናምን አለኝና ምንድን ነው ምናምን ሲለኝ ነገርኩት። በቃ ለመግባባት ነው ችግር የለውም ሂድ ወደ ቤት አለኝና ይቺን እሻት በበረዶ አለኝ ውጋትሽ። ባትለኝስ ባትተባበረኝስ የሚቀርስ አንተ እሺ ውጭውን አሸት ውስጤ አንተ ቻንሴ ሁላ እኮ ሳይነካ አይቀርም። አናቴን መቶኝ እግሬ ጥፍር ድረስ ነው የነዘረኝ። እንዴት ሆኖ ነው አንተ ውጋት ይሻጁ አንድ ላይ። አረ መንግስት ፍትህ ለአዲስ አበባ ልጅ። አረ ተሰቃየን። እንዲህ የተማሩትን ላክልን ወደኛ፣ የሰለጠኑትን ላክልን። እዛ ወይ ሄደው አገራቸው መሰሎቻቸውን ያግዱ፣ ካልሆነ እዛው ስልጠናቸው ቦታ መሰረተ ትምህርት እስከ ሶስት ምናምን ስጧቸው። ከእኛ ጋር ልንግባባ አልቻልንም እዚህ ካሉት ጋር። ፀሐዩ መንግስታችን፣ እኔ ከአንተ ጎን ነኝ። ለምን ነዳጅ ብቻ ዱቄትም ዘይትም ስንዴም ምናምን ስንገዛ በዲጂታል ይሆንል? ለምን ሀብታሞቹ ብቻ? እኛም ዳዎቹ መጉላላት እንፈልጋለን። ለምን እኛ ንቀት ነው? እኛ ከሰው እኩል መሆን አንችልም? ነዳጅ ድሮ ሲቀዱ አሉ 2000 ብር ሰጥተው 2000 ተቀርቶ ወደ ቤቱ። ሰልፍ የለ፣ ከተራ አስከባሪ ጋር መጣላት የለ፣ ከትራፊክ ጋር መጣላት የለ፣ ሰልፍ ግባ ውጣ፣ ከነዳጅ ቀጂው ጋር መጣላት የለ፣ መጨቃጨቅ የለ፣ ሲስተም ገባ ወጣ ተጨመረ የለ፣ ምን የለ። አስበዋል? አንድ ብሎ አላም ነበር እስከዛ። አሁን አሰቡልን። አቤት አስተሳሰባችሁ ግን ንቁ ናችሁ እኮ ላይ ያላችሁ ሰዎች። የሆነ ስሙ የማይታወቅ ስም ያልወጣለት በሽታ እንዳለ ይዟችኋል። ምድረ ተሰብዋም ታከሙት። የሆነ ተውሳክ እንዳለ በጅምላ ይዟችኋል። ሁላችሁም ጠቅላላ እንዴት ብስማ ሙሉ የገማ አስተዳደር። አሁን ሌላውን ተዉት፣ እኛንም አጉላሉ። ቀልዱ ቀልድ ነው፣ ሌላው ሌላ ነው። 4 ሰዓት 5 ሰዓት መኪና ውስጥ ተዘብዝፈ ሰልፍ ጠብቀ እንደ ንግድ ባንክ ሲስተም የለም ተብለ ስትመለስ እንደ ማየት ምን የሚያም ነገር አለ? 4 ሰዓት 5 ሰዓት የቂጥ ፍንክት ገጥሞ እዛው ድፍን እስኪሆን ድረስ ቂጥ ተቀጠ በፀሐይ ስትደርስ ወይ ነዳጅ አልቋል ወይ ሲስተም የለም። በቅጡ ቴሌግራም ሳንጠቀም በቅጡ ደህና ነገር ኢንተርኔት ከሰው ካደጉት አገር እኩል ሳንሆን በቪፔን በምን እያጉላላችሁን ጭራሻውን ደግሞ እንደዚህ። አረ አስተሳሰባችሁን አስተካክሉ። አረ እባካችሁ እንዴ የምትመከሩ ሰዎች እኮ አይደላችሁም እናንተ ጀብሌባዎች። እናንተ እንድትጠቀሙ እኛ መሰቃየት አለብን እንዴ? ሰቀቀናሞች ሲያስጠሉ አብሮ ወደዛ መልሱልን፣ አንፈልግም። መቼስ ይሄ ባህል የማያሳየን ነገር የለም። ጠዋት ከእንቅልፍ የተነሳሁና የሰፈራችን መግቢያ ጋር ቆሜ ይህን ህዝብ መታደም ጀመርኩኝ፣ መታዘብ ጀመርኩኝ። አቤት የሚገቡት በሬና በጎች! ውይ በግ፣ ውይ በሬ! ከጓደኛዬ ጋር ቁጭ ብለን ጫፍ ላይ ማስያዝ ጀመርን። አሁን ይሄ በይላል ውው ይላል እየተባለ ውሻ ነው በግ አይታወቅም። ቁስምን ቁስምን ያሉ ነጋዴዎች ግን ግፋችሁ ምን እያረጋችኋቸው ነው? እንዲሁ ዝም ብላችሁ ዱር ብጥለዋቸው ራሱ እኮ ከዚህ በላይ ይፋፋሉ እኮ። ምን የሚቀንስ ነገር ነው የምትወጓቸው? ነው እያካፈላችኋቸው ነው? አቤት አቤት አቤት! አሁን ይችን በግ ይዘሃት ገብተህ መቼስ ከበጎቹ እኩል ሰቅለህ ትገፋታለህ።
እንደ አጣፍ ነው የሚመዘገበው እንደሚ እንደ አጣ ዝም ብለ ቂጧ ላይ ያለውን ጸጉር ነጨት ነጨት አርገ ቅቅል አርገ ጥጥት ማረግ ወይ ደግሞ አንድ አሽዋ ግርፍ ጋር ሄደ አሸት አሸት አርጋ ርግፍ ሲል ጸጉሯ እንደ ማምጎ አማም ተመጣጣ እንጂ ቢላ እንዳታባክት በስደብ የምትሞት በጊዜ አቤት አበሻ አቤት የበሬው ትሙት አንዱ ጥላ የሌላት በሬ ይዞ እያለፈ ባጠገባችን ይህንንማ ዛሬ ጉድን ነው የማየው ብዬ ጥላ የላት መከተሏል ኳላ ኳላ ወስዶ ሰፈር አሰራት በሩ ጋር ግንድ ላይ በቃ ምንም የላትም ሳር ልትነጭ እንደዚህ ጎንበስ ስትል ከኋላ እግሯ ይነሳል ቢቀረብህስ ብሮ ቢቀርስ በቅጡ ቂጧን የማይሸፍን ጭራ የሌላት በሬ ገዝተ አይ አበሻ የግዴታ እኮ ስጋ መብላት የለብንም። ይህ ማለፍ እኮ ይችላል እኮ ገንዘብ ካለ በሚቀጥለውም ቀን ስጋ መብላት ትችላለ። ግዴታ ለታይታ የምንኖር ሰዎች አይ እንኳን አደረሳችሁ። ግን ለማንኛውም የታዘብኩትን ልንገራችሁ ብዬ ነው። ይመቻችሁ። ይሄን እርጥብ የሚባል ምግብ አትብሉ። እንዲህ የሰው ልጅ ፈስ እንዴት በዚህ ደረጃ ሊሸት ይችላል? አረ ታክሲ ውስጥ የተፈሳው ፈስ አንተ ልብሴን ራሱ ይዞታል እስካሁን ድረስ። እንዲህ ምን ሆነህ ነው ብሮ? እንደ በርበሬ አይኔን ሁላ ሲያቃጥለኝ ነበረ። ይሄ የጤነኝነት አይደለም። ሙሉ ሆዲቃህ መታጠብ አለበት አንተ። ሰልባትዮ ወርዶ በደንብ በአሲድ ምናምን መታጠብ አለበት እንጂ አንተ ኖርማል አትሆንም ከዚህ በኋላ። እንዲህ ከየት እንደመጣ ራሱ መገመት የማትችሉት የሚከብድ ፈስ አለ አይደለ? ከአጠገብ ያለውን ዞር ብዬ ሳ ተኮፍሶ ቁጭ ብሏል። ብሮ አሟል እንዴ ልለው አልኩና ደግሞ ቢመታኝስ ብዬ አፌን ዘጋው። ሹፌሩን መሰለኝ እኔ ጥግ ላይ ነው የተቀመጥኩት። ግራ ኮምፓስ የተዛባብ እንዲህ ረፉ እንጂ ከጫማ የተረፈ አፍንጫችንን በፈስ ደግሞ ጭራሽ ልታናውዙት ነው እንዴ? የምትበሉትን ምረጡ። የለሰለሰው ሁሉ ወደ አፋችሁ አትክተቱ። አረ ተሰቃየን። ከእናንተ ጋር አሁን እንዴት ነው አምነን ስደት የምንሄደው? ከእናንተ ጋር ከእንደዚህ አይነት ሰው ጋር ማን ያመኛ? አንድ ኮንቴነር ውስጥ አልገባም። መስኮት የለም። እኔ ለዛው አረፋ ደፍቄ ነው መሞቶ። እጂ አንተ ተላወስ አእምሯችንን እንዴ! የሌለ ፍልሰት እያመጣችሁብን ነው። አድቡ እንዴ! ትፈሳላችሁ ባስ ውስጥ። እኔ ታዘባለሁ አፌን እያሱ ማስክ አድርጌ ራሱ በቃ በማስክ አልፎ በአይነ ሁላ ይሸታል። በቃ እንዴት አይነት ተአምረኛ ፈስ እንደምፈሱ በኢየሱስ ስም። ሲኒማ ውስጥ ምናምን፣ አሁን ሲኒማ ውስጥ ሲጀመር በመጀመሪያ ደረጃ ብቻ ያምልቱን ትገባለ። ሲኒማ የካፕሎች ነው፣ ወንድና ሴት ሆነው ገብተው ፊልም የሚያዩበት ብሎም ሙቪ የሚያዩበት ነው። እና አንተ ሲጀምር ብቻ ምን ልትሆን ገባ? ብትገባስ እንዴት ትፈሳለ? አሁን ወዴት ይሮጣል ሲኒማ ቤት ውስጥ? እዛ ስንት ካፕል ታለያያለ አንተ ሲንግል። አረ እረፉ፣ ተዉ በቃ፣ አድቡ፣ ተረጋጉ በቃ። በተቻላችሁ አቅም ከቤታችሁ እየተጸዳዳችሁ ውጡ። ሆዳችን ተላወሰ፣ የአእምሮ ግሽበት አጋጠመን። ፕሊስ እንተሳሰን። አንተ ግን ታከም ታየው፣ ወይ የባህል ሐኪም ጋር ወይ የሆነ ቦታ ሄደ የሆነ ነገር ያርጉ። በአፍ ገብቶ በቂጥ የሚወጣ ነገር ይስጡ፣ ጠራርጎ እንዲያወጣለ። አንተ ሸታታ፣ በስመ አብ ወልድ። የናዝሬት ህዝብ ወንዱ ደካማ ሴቱ አሳማ ሲባል ሰምቼ ቦርሳዬን ሸክፌ ወደ ናዝሬት ከቻሉ። ስለ ወንዱ አያገባኝም፣ የሴቶቹን ላረጋግጥ ነው። ምክንያቱም የአዲስ አበባ ሴቶች ፊታቸውን አዙረውብናል። ከሽማግሌ ውጭ ወደ ውጭ ሆኗል ስራቸው። ወጣት ሆነህ ራሱ ገንዘብ ቢኖርህ አያምኑህም። ያንተ አይመስላችሁም? ፊትህ ካልተሸበሸበ ወይ ጸጉርህ ካልሸበተ ወይ ካልተመለጥክ ያንተ አይመስላችሁም? ምን አይነት ደብተራ እንደተመራመረባችሁ ፈጣሪ ያውቀው። ብቻ ተሳክቶለታል፣ አይናችሁ ጓርዷችኋል። ወጣት እኮ ዘገምተኛ ነው የሚመስላችሁ፣ በሽተኛ ነው የምንመስላችሁ። ያዩን ይጸየፉናል። ብቻ እሱን ተውና መጣሁ ወደ ናዝሬት። አንዱ ቤት ገብቼ እየጨበስኩ ምናምን ከአንዷ ጋር ተዋወቅን። እዛው አብረን ጨበስን፣ ጨፈርን፣ አመሸን ምናምን እና በቃ ልክ አመሻሹ ላይ እጄ በጆሮዋ በቃ ተመቻችተናል፣ በቃ ላጥ ብለን እንውጣና የደንቡን ምናምን እናድርግ ምናምን ስላት ስቅስቅ ብላ አለቀሰች።
بقى زمدوچو يتجدلوبات نو ميمسل فيتي او منام بلا سكسك من ونش نو يكرتايني هيت بقى اني كو ازاي تورو يمر مسلوي نو بقى قال دغمو ميكرت ارجيلي منام بيي لغوزو غوسل اني لمان كلكي ياقالو عليك لمان كلكي ياقالو لك يا ني نازريتك طيقي ستاهلنو سوا ياسقيموم انديت دس سيلو بتاياجو سوا ياسقيموم ብቻ አንተ ጠይቅ ይገጫል አስጠላችኝ አዲስ አበባ ስለ ቀፈፈ ዘገነነችኝ ዞር ያልሸና ሞደ ሸገር ይሄው ሰባተኛ ቀን ፊቴ ጥርት ከብጉሬ ጸዳ አያሳከከኝ ምን አይልኝ ህይወቴ ተቃጥቷል የጎደለኝ ናግንቻለሁ አልመለስም ወደ አዲስ አበባ ብመለስ ምን አልባት እነዛን ሽማግሌዎች የሆነ ስትሮክ መጥቶ በጅምላ ጠራርጎ ከለሰዳቸው በስተቀር ወይ ደግሞ አቤት ፈጣሪኮ የኢትዮጵያ የኢትዮጵያ አምላክ የወጣ ጸሎት ነው የሚሰማው እንዶ የሆነ የእድሜ በሽታ አምጥቶ ለቃቅሞ ይሰድልን ለበለዚያ አልደርስም ካከሜ በላይ ሆኖ ገና አንድ ቺክ ጠበስን ስንል ኡፍ ካፋችን ላይ ቱክሰኑን ሪሞቱን ቂጭል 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 ሲያረግ ላጥ ከጅ ላይ በእግር ወደ አገር አዳምላችሁ ነው ሸገር ያንስ ናዝሬት ያበደ ያንስ ከቻሳ ይመቻችሁ አንዷን እንብላው ነጫሉ ደሞ ይሄን ሽማግሌ ጨፍጭፋ ጨፍጭፋ አጨውታ ባውኑ ለአፍሪካ ፕሬስ ሰባ አንዱን ባሪያ በክስተት ተጠብሷለች ከዛ እንደነሱ መስሏታል በቃ ሰጠው ወዬ ወዬ ልብ ልቧን ልብ ልቧን ልብ ልቧን ሲላት አቻለች ማግኔት እንደች አጊ ዶክተሩን ተራጁና አረ ከባሌ ጋር እንደዚህ ስናደርግ ልብ ልቤን ይያለቀው ትልቅ ነው አስቸገረኝ ልቤን እየመተኝ ነው ማለት በቃ ቀስ ብለሽ ይዘሽው ነይና ባልሽን ሳንነግረው ቀውን እንቀንሷለን በሰርጀሪ ምናምን አይ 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 የኔን ልብ ከፍ አርግልኝ ዶክተር ልብሽን ከፍ አርግልሽ መለላችሁ ነው መልክቱ ሽማግሌ ለምታጫውቱ ሴቶች ነው ፕሊዝ እኛ ስማን አለን አረ እንተዛዘኑ ምን ያረግልሻል ክሽንቱ ከቀዘቀዘ ከሸበተ ሽማግሌ ጋር ለሳቢው ነው ሳቢ መጭሽ ቀርጥፊ ያርግልሽ እኛንም አድርሱን ፕሊዝ ፕሊዝ ባለፈው ወግ ድረሰኝ ብዬ እኔም እንደማንኛውም ኢትዮጵያዊ ክለብ ሄድኩ አረ ያረጋውያን አበዛዝ ያረጋውያን በዛት ክለቡን የሞላው በዚህ ስዙር ሽማግሌ በዚህ ስዙር መላጣ በዚህ ስዙር አረጋዊ በዊልቸር ላይ መጣል ምን ያረጋልሃል ብሮ በዊልቸር አንታውን ሴት አጥለለህ በላ አንበል በቅጡ እንኳን አፍንጫ መጎርጎር አትችል ሰውዬ ለነ በተተስ የባከለ ሰዓት ላይ ሆናው ከሞት መልአክ ጋር ና አትምጣ ና አልመጣም ይያልክ ምትጮት ሰውዬ ክለብ ገብተ ከወጣት ጋር ትገፋለ አረ ፈጣሪ ምን ይላል አረት ሴቶቹ ማያፍሩም ደሞ ያጫውቱታል ምናምን ያዝናኑታል አንዷም ማለት ታስደነሰው ሁላ ልታስቆመው ሰውዬው እግሩ ሁሉ መጥምጥ ብሏል እኮ በቃ አልችልም ይልሽ ከወጣት ጋር ሁኚ እንደወጣት የልብሽን የሚያደርስልሽ የለም ቆሮቆራም ቆሮቆርሽ ለማራገፍ ብለሽ ዛክ ሽማግሌ ጋር ራሰ በራ ልጅ ነው የምትወልጂ አረሽኩ ረፍ ረፍ እንደዚህ ባለው ረፍ እኔ ምላችሁ ውጭ ሀገር ያሉ ቲክቶከር ነን ዩቲዩበር ነን የሚሉ ሰዎች ግን ምናቸውንም ያማቸው አንድ ጤነኛ የለም አስተውላችሁታል ተቀላላ እኔ ቤት ነው የምትወጡት ቤት እንዴት አረጋችሁ ነው ይጣ በህክምና ነው የምትወጡት ወይስ እዛው እኔማ የሆነ የሚወጓችሁ ነገርማ አለ ብዬ እንትን አልኩኝ እኮ ደመደምኩኝ አስተውላችኋቸው እንዳለ ይሁን ማኛ በሉት ሞጣ በሉት እንዳለ በቂ አንድ በሽተኛ የበሽተኛ ጥርቅም አንተ እንደው ምን በቂ ታዝናናኛለች እምር እኛ ኑሯችንን ለመርሳት ነው ቲክቶክ ላይ ምን መጣው ዝም ብለህ ሰቀቀን ታወራብናል እንዴ አሽቃባጭ ማአት ግማሹ አሽቋላጭ ግማሹ በሽተኛ ይብቃ ይረበፈጣ በቂ ይመችሽ
أري بكي فانشني عند دموال يونا عند انقراري تاتلو تقري زاتلو تزبلو دو ناس عبت اوش عم مادر درو برامن او كاشوتان منو لانو برو على ثبو انددمي انت تلك سوكو ناتوكو بات عم تلك ناتوكو انددمي اتو لمن اتاقنا زبو انددمي اتو نوسكي مانا يوناس منامن اسكي شيرار بولا چوسكي درسا چوسكي እንዴኔ ያኛው ማምስ ማሚ ቀሪበለኝ ነው ውቂያኖስ ዳር ተኝቶ ጻይ የሚሞቀውን እንስሳ ነው የሚመስልኝ ወይ ፈኒ ነገር አትለቅ ወይ ጥሩ ነገር አትሰብክ ዝም ብለህ ግውዛ ካል እንደድሜ ሁን ወይ ተውን እኛ የዚ ቲክቶክ ላይ የመጣን ያንተን ገቢና ያያየን በልማችን ሰንቃጅ ማደር አንፈልግም ወይ ቦታ ቀይሩን እኛ ሰርተን እንለውጥበት እዛቆ ቁጭ ብለህ ከከን ምታራግፍብንኛ ምን አረግነ በእናት አርፈ ኑር በቃ ከቲክቶክ ላይ ጥፋ በቃ ወይኔ እንዴት እንዳስጠላችሁ የምር አንድ ጤነኛ አረፍ የከሸፈችሁ ፍጥረቶች ናችሁ እንዳለ በቃ ግን ይመችሽ አንተ ብቻ ብዙ ውድልን እንዳለ ምድረ መላጣ ህብረተሰብ የለፋ ከበሮ የመሰለ ጭንቅላት ይዘ ግማሽ አስተከለ ግማሽ تكس راسن طاريان يكيرك شبتن قلم يكبا عرف شير ارغولاج يرساجو يمر اندوم بارت تولا سراباچو الله ليا بچا مدر النفاسا ارغو بس كبادي منا نق سيچويشن لا يدرسنا اندو كلي بنبلو ديب ما درغلي بنقاتم هنا بسلطاني دروم بيون انيا نن منشالو كشكر ليجوچا ወነተም ነክታለህ አንተ እንኳን እንደ ማደረክልኝ አቤት ኮመንት ላይ ቢሆን ወንድሜ በቃ ተስፋ አስቀጥቆርጥ ነበር የሚሰድቡክ አሁንም ግን ያልተው የቱ ንቃት ብሮ የትኛው ስልጣኔ አንተ አረ አንድ ጀለስኮ ከአዲስ አበባ ወደ እናንተ ሀገር ለስራ ተልኮ ገቢናችሁ እንኳን አጣቁት ምን እንደሚመስል ፎቶ ይላችሁ መተውቂያ ለወጡላችሁ ብለ እዛ ፎቶ የለምና እሱ ሊተባበር ምናምን ነገር ብሎ ስልኩን አወጣና አንድ 50 አከለ ይሰብስቦ ጉርድ ፎቶ በስልኩ አነሳቸውና ከተማ ሄዶ ሊያሳጠብ ሲሸገር መጥቶ ሊያሳጠብ ሲል ካንዱ በቀር አጋጣሚ ነው ሌሎቹ ተደልቷል ማለት ነው። ያራዳ ልጅ አይደለ አንዱ 50 ቦታ አርጎ አባስ ተሰጣቸው። ኤሮስ ለታሬ አንተ ሬቻል ታከብርስ መጣኮ በመስተውት ፊትህን ያሳየነ እኮ ብረስ እንቀበል ነበር ሰውሽ እንደናቤት ይሸገር ልጅ እንደ ሸገር ልጅ ክፋትና ማለት ነው ተንኮል ቢሆን ኖሮ እናንተ ላይ እንደሰራው ግፍ ቢሆን ኖሮ እኛ በህይወት አንኖርም ነበር እስከዛሬ ድረስ አንተ እጄን ይዘን አስፋልት እንዳላሻገርን ቁጭ ብሎ መጸዳዳት እንዳላስተማርን አንዱ እንደ ነው ነው ማለት ቦሌ ሱፍ ተደርጎ ነው እንደሚገባ አረለም ቆዳ ተደርጎ ነው ወይ ሆዴ ነው በሚያግዝኝ ሸገር ልጅ ላይ አቀብልኝ ከዚህ በላይ ግን ቀስ እያላችሁ አደራችሁ አቤት ሞራል እኔ እናንተ አይነት ሞራል ቢኖርኝ በስማ ቤተ መንግስት ነበር ጃሽሽ ብሸጠው ራዘን ጀላው ራዛ ዚሽገር ለበተ ፍጣት በል ቆሮቆራም እዛው ከነከለ ያገር ሳንውጣ ነው ደሞ ምን አረጋሉ ከዚህ ከአዲስ አበባ ነርሶች ይላካል ወደነሱ ሀገር የቤት ሰምጣኔ ምናምን ሊያስተምሩ ማለት ነው ከዛ ነከለ ይሰበሰባቸውና ቦራ ቦሮቹ ኑ ብሎ የቤተሰብ ምጣኔ ማለት አራርቆ መውለድ እንደዚህ እንደዚህ እርግዝና መከላከያ ደሞ ይዋጣል ይቀበራል ደሞ ኮንዶምም ተጠቀሙ ኮንዶም ስትጠቀሙ ደሞ እንደዚህ አርጋችሁ ብላ ልታሳያችሁ ስትል የለም አርቲፊሻል በምን ታሳያችሁ ናንተ ብላ ያንዱን ከሌዱላ ተቀበለችውና እዛ ላይ ኮንዶሙን ያደረገች እንደዚህ አርጋችሁ ታረጋላችሁ ከዛ ጫፋን እንደዚህ አርጋችሁ ሰባችሁ መጨረሻ ላይ ነው እንደዚህ መታረጉት ብላት አሳያጃለች አከለም ትምርቱን ተምሮ ማታ ቤቱን ሲገባ ልክ እንደ ተማረ ልክ እንደ ተማረው ዱላው ላይ ኮንዶም ናርኩ
አይደረገም አይደረገም ዱላ ላይ ኮንዶሙን አስገብቶ ዳለች አለማን ያሳያት አደረሚስት አንተ ነርሷንም አለመፈለገ አንድ ነገር ነው እንዴት የሰው ልጅ እንደዚህ ዜሮ ፋይል ፎልደር ይሆናል ኢምፒቲ ፎልደር ወይም ደግሞ ዜሮ ፋይል ስቶሬጅ ተስፋ እንደዚህ ያረ ክፉ ናችሁ ግን የምር እንደዚህ ያረ ክፉ ናችሁ ከዛ የብዙ የነከለ ሀገር የትዳር መበተን ምክንያት ናችሁ እናንተ ነርሶች ያጃው ደግሞ ገብቶ ኮመንት ላይ ስግጥ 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 ይላል አባ ጭንቅላትን በስድብ አይደለም ታስተካክለው ንቃ ከከተማ ሰው ጋር ኑር መጀመሪያ ወይ እንግሊዘኛውን ወይ አማርኛውን ደግሞ አስተካክላችሁ ጻፉ መሳደብም ስትፈልጉ አን ማንበብ አልቻልም ልሳን ነው እንደምትናገሩት ማንንም ሊገባ አልቻልም እንደ ዶክተር ራሳችሁ ቸራችሁ ብታነቡት ረፉ ግድናት የምር እንደዚህ ክፍት ረፉ እነከለ ያገር ነው አሉ ደሞ ያው ጨወይን ጨወይ ያነሰው ይለ እዛ ነው አሉ ፓርክ አላቸው አሉ የእንስሳ ፓርክ አገርም እንስሳ ይጎበኛል እዛ አገር ዋናው እንስሳ ተከለኛው እንስሳ ማለት ነው እንደዚህ ታጥሮ ምናምን ህዝብ ይጎበኛል እና አንዱ ጀለስ ከዚህ ከከተማ ሄዶ እዛ ለስራ በትበት ይያለ እንደዚህ ጉብኝት ምናምን ነገር ብለው ወሰዱ ሲያይ እንስሳ እንዴ ምናምን እዛ ለካ አንዱ ዝንጀሮ ሞቶባቸዋልና አንዱ የፓርኩ አሽቀባጭ ይጠራውና ሰውነቱ ገዘፍ ያለ ስለሆነ በእናታ አንድ ዝንጀሮ ሞቶብናልና እዚህ ጋር ህዝቡ እንዳይደብረው አሪፍ ክፍያን ከፍላለን የዝንጀሮ ልብስ እናልብስና እንደ ዝንጀሮ አክት አድርግልን አጥር ውስጥ ምናምን ገብተን ምናምን አዝናናለን ህዝቡን ይሏል ያ አራዳ ልጅም ቀልጣፋ አይደል ሰተት ብሎ በመግባት ከዛ ዝንጀሮ ለብሷል ለብሳ እዛ ያጥር ያሳየች ህዝቡ በቃ ወደደው ህዝቡ የመጨረሻ ነፍ ተከታ ያገኘ ማለት ነው ከዛ በኋላ ቀን እየቆጠረ ሲመጣ ህዝቡ እየቀነሰ መጣ እና አራዳ ልጅ ምን ብላ አሰበች አረ ተመልካቾች እየቀነሱ ነው የሆነ ለየት ያለ ነገርማ ማረጋ አለብኝ ብላ መንጠላጠል ትጀምራለች በቃ ወደ ላይ ወደዛ ወደዚህ ምናምን ህዝቡ ቀረብ እያለ መጣ ሞራል አገኘች እሷም ያን በሶቹ ክልል አጥር ውስጥ ገብታ መንጠላጠል ምናምን ገመዱ በጥስ ቢል ሄዳ ያን በሶቹ ጎራ መሃል ላይ ዱብ ዋለ ቀወጠው አድኑኝ አረ ሞትኩኝ ምናምን ነገር አለ ከዛ ሰዓት ላይ አንዱ አንበሳ ጠጋ አለውና ዝም በል እናትን እኛንም እንዳታስበርረን አገኛችሁኝ ለካ ልብስ እያለበሱ ነው የሚሸውዷቸው አይ ምስኪን ምን ልላችሁ ነው እኛ ሸገሮች ነን እንደዚህ አይነት ሳክስ አሰክሱ ለህዝቡ አዛኝነን ምናምን እያላችሁ የአዛኝ ልብስ ለብሳችሁ አትላጡብን ሸለፈታሞች እናንተ ግን ክፉ ናችሁ እንደዚህ ያላችሁ ሰዎች ረፉ ረፉ እኔ ላይ ማንም ምንም አይ ትንሽ ነገር እኔ ላይ አንድ ሰው አለ አንድ ሰው ቢነካኛ እንደዚህ ምትንቀጠቀጥ ከሆነ ማለፍልፍ አለ ማንም አይመለከት ውስጥ ገብተ ቀባጥር አለህ እማይመለከትህ እማያገባህ ያለ ሴክተርህ ገብተ ዘለባብደ አሁን እኔ እንደዚህ ምናምን ባይ ስለሸበትክ እኮ የምትገባበት ነገር አይደለም ይሄ ትልልቅ ሰዎች አእምሯቸው የበሰለ ሰዎች ተነጋግረው ሊፈቱት የሚችሉት ነገር ነው እንጂ አንተ እዚህ ገብተ እዚህ ነጭ ሽንኩርት በበላፍ እምትቀበጣጥር አይደለም ደግሞ ካንቺ ምብሶ እኔ ማውጣው ሰነድ ምናምን አንተ ዳሽቦርድ ራስ ሽበታም አይኮ ሞራሉን ኬት ነው የምታመጡት ሞራሉ ኬት ነው እንዲዚህ አይነት ሞራል ያገኛችሁት እንደዚህ ትልልቅ ሰዎች ዮነኛ ዝቅተኛዎቹ ህብረተሰብ ጋር ያልደረሰ ሐሽሽማ አላይ በደንብ እየተሰራጨ ነው ለምን አትሰጡን ትንሽ ነገር ቦጭ ቀብልን እስቲ እኛ ኑሯችንን እንርሳበት
انسان قابتن يا دي شكونا نسووش كونني بتعمي دا قدان سووشنا انجي تاو برو تاو سلا بكا سلا سنا فتراتش كان عالنورا يفيتش عكا مامت يراسك اليش عكا مامت يفيتش مقربابت نبر مانت يا اناتش مبلات يا لفا كبرون متمسلا يتسمون يتناقروا من لم نزيد كفوش ناجي بر كفوش ناجي يعني من المال اللي برو بتجاي ولا جو كتتلا اللي واقوى نندي نشجر ولا يتسدو يكون جو تجاجر كونجو هانجر بميل استكاكلش كونجو هانجر بميل التار يود ميل النانتين يا يبيث لجونا نار يبيث لج من مالك يبيث لجونا اللو አትመርጡ ማቦታ ስትወጉ ቦታ አትመርጡ ጭንቅላት ተውጋላችሁ ምናምን ስትፈነክቱ ሰው ቦታ አትመርጡ ሆድ ላይ ቂጥ ላይ የምትፈነክቱት እናንተ ታምረኞች ያለ ፍላጎት የበቀ ቤት ልጅ ነው በተራራ ጻይ መሸያልኩኝ በ8 ሰዓት ወደ ቤት እየገባው ፋዘርማ ሆነውን እየፈራኝ ነው በጊዜ ቤት ሳይኝ ይደነግጣል ندي ليش منو نو بكربنو ما زرم فتو ليلا شكس يا جبونا بس أنا مم كمو يا مسألة يهون على كم لك بيت زين جبتو رموستي كل فالكم يستوعب كيف أزرق قارة تمام بدأ شو ندزي باينو كيتنا من التأييو أون بكالك ندزي ندزي يا تبا بالنا بيت است تنش تعلم مكالا بكورة بيت مقباتي يا فران دي بجيزي ከትንሽ ጨለም መካለ እንዳረጀ ወይ እንደቆሰለ ፈረስ መሃል አስፋልት ነው ይዘን ምን ሄደው ከግራ ከመጡብን ወደ ቀኝ ለመሮጥ ከቀኝ ከመጡ ወደ ግራ ለመሮጥ አንዱ ባለፈው ለታ እንደዚህ ስራ ብሽቼ በላዳ እየተመለስኩ ጽድት ያለ አለባበስኩ ነው ልበስ ጽድት ያለ ፏ ብሎ ምናምን በለሊት በኩል ለሊት እብድ ነው እንዲሉት እብድ ነው ብሎ እንዳስቡ ነው መሰለኝ ግንባሩ ላይ ፔስታል አስሮ አንድ ግሩን ሰብስቦ ጫማውን አውልቆ አንገቱ ላይ ተጠጥቶ በባዶ ግሩ ማን ነው የምትሸውደው ሀቢቢ ማን ነው እነሱ መስሚ ይላጩ አደምጡ ጥምዘዘን የሚያርጉ መጥተው ጥመም ብለ ተወድቃል አባ ምክንያቱም በዛ ሰዓት እብድ ራሱ እንደሚተኛ ያቁታል እብድ ራሱ ረፍት ይወስዳል አረፉ በእግዚአብሔር አረፉ እንዴ እንፍታታ በታገራችን ላይ እንዴ አልመጣንባችሁ እንዴ ለይመጣችሁብን እንዴ እና ምን ልልነው ወንድሜ እርማት ይሰጡ ቆንጆ ነገር ተው ቆንጆ ግቢና ተው ቆንጆ ሀገር በሚለው ይስተካከል እንስማማበታለን ድምጽ እንሰጣለን አመሰግናለሁ አራጎ በዚህ ፖሊስ እርጉዛየው መንገድ ላይ بوليس هنا ارغوز ايو اسمات بلود تامر بلود انتم عندني اسك زاري بوليس ارغوز ايتاچو اتاكو استولاچو تا انذي نفاساموچ ميككو يمسلنيم نبركو وي دابو بكا وندوچو ترافيكوچ يتشكمولاچو نو بي دمدمي نبر يونيتي سي ايو جمراجو دموش رفو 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 يما تاكو تنمتا تاتتو انكوانا درساتو بمجمريا قني كرتا اتتو اندي بيكرس تلانتناو للي ثلاي كاقوات دنيا تيكست درسي للي ثلاي وندمي عالشالكم ودبيتي نانو سادين بات امسكر ريالوال نجيس قوات دنيا تنو اندي اتلوتم ይጋሚ ካንድ ሰዓት ከመናምን በኋላ ሌላ ቴክስት ገባል ቶ በቃ አትምጣ ቤት ገብቻለሁ በሰላም አንተ ደደብ ነኝ ወደ ቤት ወሰድኩም ትጪ ቢከርምስ አንተ በክት ቢከርምስ ማታቁት መጣ አትጥቱ በተለይ ሰው ፊት አትጥቱ ወይ ብቻችሁ ሆናችሁ ቀመስትና እንዴት እንደሚያረጋችሁ እይ ተደፍቻችሁ ይቅርባችሁ
እንደዛኛው ልጅ እንዳትሉ አስታውሳችሁት ያ የባለፈው ልጅ ምን አለ እንደ ምኝታ ክፍልሽ ውስጥ ያለው እሱ አስቀምሰውት ነበር እኮ አስጨብሰውት ነበር ጨብሰው አፍሶ አፍሶ ይሄን ማያውቀውን ካቲካላ በከለር መስሎት ውስኪ አጠጥቶት ሽንት ቤት ሽንት ልጅ ና ብሎ ወጣ ሽንቱ ተመለሰና ትንሽ አረፍ እንዳለ ምንኛ ነው ግን ቁጭ ብዬ ሸነው እሱ ልጅ ተውት በእግዚአብሔር ተውት ተውት እሱ ልጅ ፍትት በቃ እንዴ እንደ ልቡ የመሰገጥ እኮ ዲሞክራሲ መብት አለው ለምን አፍትትም ለማንኛውም ግን መልካም በዓል እግዚአብሔርን ይመቻችሁ አፍታታችሁኛል ደግሞ ምን አሉ ፊንፊኔ ተብላለች ሲባል ሰማና አሉ ዘሎ ባሱ ሊሳፈርና ይመጣል አሉ ዘልክ እዚህ እንደገባ እንደ ሰላቢ በጠራራ ፀሐይ ሲንቀዋለን ያቺ ነው የቀረችውን 200 ብር ያራዳ ልጆች ያጠፈጡታል ከዛ መንገድ ዳር ቁጭ ብሎ እያለቀሰ አንድ ሴት ይዋዝናለት ትጠይቀዋለች ምን ሆነ ነው ምናምን ስትለው እንደዚህ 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 ብሎ ያራዳ ልጆችን ይከሳል ከዛ ቤቷ ተወስዶና ምግብ ምናምን ነገር እያበላችሁ በዚህ ማለካ የሴትዮዋ ልጅ በዚህ ጥሬ አስተሳሰቡና ባላገለገለ ሰውነቱ ተማርካለች። ከዛ ልክ ሴትዮዋ ዞር ስትልላት ጠብቃ ወደ ፎቅ መውጣት ትፈልጋለች። መኝታ ክፍሌ ላሳይ መኝታ ክፍሌ ማየት ትፈልጋለች። እሺ እሺ እንየው አላት። መከላከያ ግን ይዛል አለች። ለምን ምን አለ እንደ መኝታ ክፍልሽ ውስጥ ደም ባለ እሷን ኮርስ ወሰዱ ቢያንስ ቲክቶክ ምናምን እዩ እንደዚህ አላችሁት ሰው ግን ክፉ ናቸው የምር አንድ ሰው በኃይለኛው ሲያናደዳችሁ ማድረግ ያለባችሁ ብቸኛ ነገር መረጋጋት መረጋጋት መተንፈስ ከዛ ከአንድ እስከ አስር መቁጠር እሱ እንድትረጋጉ ይረዳችኋል አንድ ሁለት እያላችሁ ከዛ ልክ ሰባተኛው ላይ በቆንጆ የትግሬ ቴስታ በጀርባው አስተኙት አይገምቱም በቃ አይጠብቅም አይገምቱም ደሞ ለምን የትግሬ ቴስታል እንደጠ የቀመሰ ነው የሚያቀው ተገናኘ ቻብ ልላችሁ ነው በድብድብ መፍታት የሚቻሉ ችግሮችን በንግግር አታራዙ خلاص